ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች የዕለቱን ዜናዎች ቀጥ ያሰማችኋለሁ ሉአማ ታከልሲ ነኝ። በስልጣን ጥም ከታወረ የትኛውም አካል ጎን እንደማይቆም የህወሓት ማዕከላዊ ኮሚቴ ተተኪዎች ካውንስል አስታውቋል። ካውንስሉ በህወሓት መካከል የተፈጠረውን ችግር አስመልክቶ በዛሬው ዕለት ባወጣው መግለጫ በ14ኛው ድርጅታዊ ጉባኤ መዝጊያ ላይ ካውንስሉን በሚመለከት የወጣው መግለጫ ስም ለማጠልሸት ያለመና በካውንስል ውስጥ መከፋፈል እንደተፈጠረ አድርጎ ለማሳየት የተደረገ ሙከራ እንደሆነ ገልጿል። ድርጅቱ የስልጣን ጥምና እልህ ባወራቸው ሁለት ቡድኖች መከፈሉ እንዳሳዘነው የገለጸ ሲሆን ችግሩ በሰለጠነ መንገድ በውይይት ይፈታል የሚል ተስፋ ቢኖርም ችግሩ ይበልጥ መባባሱን ጠቁሟል። ባለፉት አመታት በማማከርና የተለያዩ ምክረ ሐሳቦችን በማቅረብ ሲያገለግል መቆየቱን ጠቅሶ በድርጅቱ መካከል የተፈጠረውን መከፋፈል ተከትሎም ሁለቱንም ቡድኖች እያንቀሳቀሱ ካሉት አካላት ጋር ለየብቻ ውይይት ማድረጉን አስረድቷል። ይሁንና ችግሩን በውይይት ከመፍታት እንዲሁም በእልህ ከተሞላ አስተሳሰብ ረገብ ከመላት ይልቅ ሁለቱም ጎራዎች እያንዳንዱ ጉዳይ ወደ መገናኛ ብዙሃን በመውሰድ ችግሩን ይበልጥ ያወሳሰቡት ይገኛሉ ብሏል። ከዚህም በተጨማሪ ካውንስሉ በ14ኛው ድርጅታዊ ጉባኤ ላይ እንደተሳተፈ ተደርጎ መገለጹ ፍጹም ተቀባይነት እንደሌለው ገልጾ በጉባኤው ላይ እንዳልተሳተፈም አስታውቋል። በስልጣን ጥም ከታወረ የትኛውም አካል ጎን እንደማይቆም ያስታወቀው ካውንስሉ ህዝብን በመካድ በሁለት ጎራ መከፈላቸው ሳይንስ በተመቻቸው ጊዜና ቦታ በሚያዘጋጃቸው ስብሰባዎች ላይ መገኘት ካውንስሉን የማይመጥን በመሆኑ የትኛውም ስብሰባ ላይ ላለመገኘት መወሰናችን ሊታወቅ ይገባል ሲል አስገንዝቧል። ላለፉት ሁለት አመታት ያክል ሲካሄድ በቆየው ጦርነት ህዝቡን የታደገው ህወሓት ራሱን አሻሽሎና ችግሮቹን በሰለጠነ መንገድ ፈቶ ወደ ልማት ስራዎች እንዲገባ በማገዝ ረገድ ኃላፊነቱን እንደሚወጣ ጠቅሶ በእልህ የታወሩት ቡድኖች ወደ ቀልባቸው እንዲመለሱና የትግራይ ህዝብ የገባበትን ፈተና ቆም ብለው እንዲያስቡ አሳስቧል። የኢትዮጵያ አየር መንገድ ወደ ሶማሊያ የሚያደርገው በረራ እንዳይቋረጥ ስምምነት ላይ ተደርሷል። የኢትዮጵያ አየር መንገድ በዋናነት በሉዓላዊነቱ ላይ ጥሰት እንደተፈጸመበትና በሶማሊያውያን ዜጎችም ቅሬታ አቀርቦበታል ያለው የሶማሊያ ሲቪል አቪዬሽን ባለስልጣን ለጻፈው ደብዳቤ በአፋጣኝ ምላሽ ካልተሰጠው ከአርብ ነሐሴ 17 ቀን 2016 ዓ.ም ተመረጀ ጀምሮ በረራዎችን እንደሚያቋርጥ ካስጠነቀቀ በኋላ በረራዎች እንዳይቋረጡ ስምምነት ላይ መድረሱን የኢትዮጵያ አየር መንገድ ለሪፖርተር አስታውቋል። ዝርዝሩን ከመግለጽ ግን ተቆጥቧል። የሶማሊያ ሲቪል አቪዬሽን ባለስልጣን ረቡዕ ነሐሴ 16 ቀን 2016 ዓ.ም ተመረጀ እንደጻፈው የተገለጸውና ሪፖርተር በተመለከተው ደብዳቤ ላይ ምንነቱን በግልጽ ያላሰፈረው የኢትዮጵያ አየር መንገድ በሶማሊያ ላይ የሉዓላዊነት ጥሰት ፈጽሟል ይላል። የሶማሊያ ሲቪል አቪዬሽን ባለስልጣን ችግሩን ለመፍታት ባደረገው ጥረት የትራንስፖርት ሚኒስቴርና የኢትዮጵያ ሲቪል አቪዬሽን ባለስልጣናት በተገኙበት ከኢትዮጵያ አየር መንገድ ልዑክ ጋር በሞቃዲሾና በአዲስ አበባ ስብሰባዎች ማካሄዱን ደብዳቤው ገልጿል። ባለስልጣኑ ባደረገው መሰል ጥረት አሁን ማስጠንቀቂያ ከሰጠበት ደብዳቤ 10 ቀናት አስቀድሞ ተመሳሳይ መፍትሄ እንዲሰጠው የሚጠይቅ ደብዳቤ ለአየር መንገዱ አቅርቦ እንደነበረም ጠቅሷል። ሆኖም የኢትዮጵያ አየር መንገድ ወደ ሶማሊያ ለሚያደርጋቸው በረራዎች የበረራ ትኬት መግዛት በሚቻልባቸው በይፋዊ ድረገጹና በሞባይል ስልክ ማስተግበሪያው ላይ ያለውን በአገላለጽ ምክንያት የተፈጠረውን የሉዓላዊነት ጥሰት ከማስተካከል ይልቅ መዳረሻቸው ሶማሊያ የሆኑ በረራዎችን ስያሜ በኤርፖርት ልዩ ምልክት ወደ መጠቀም መሸጋገሩ የሲቪል አቪዬሽን ባለስልጣኑ መጀመሪያ ላይ እንዲሻሻል የጠየቀበትን ጉዳይ ችግር እንዲባባስ አድርጎታል ብሏል። ከዚህ ባለፈም ባለስልጣኑ የአየር መንገድ ግሩፑ አገልግሎት ተጠቃሚ ከሆኑ የሶማሊያ ዜጎች የተለያዩ ቅሬታዎች እንደቀረቡለትም በደብዳቤው ላይ አስፍሯል። በመሆኑም የኢትዮጵያ አየር መንገድ እስከ አርብ ነሐሴ 17 ቀን 2016 ዓ.ም ድረስ ባለው ጊዜ በአፋጣኝ መፍትሄ የማይሰጥ ከሆነ መዳረሻቸውን ሶማሊያ ያደረጉ በረራዎችን እንደሚያገድ አስታውቋል። ጉዳዩን በተመለከተ ሪፖርተር ጥያቄ ያቀረበላቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ከሶማሊያ በኩል የቀረበው ጥያቄ የአየር ትራንስፖርት ክወናን የተመለከተ በመሆኑ ምላሽ መስጠት ያለበትም ሆነ ከሶማሊያ ባለስልጣናት ጋር የሚወያየው አየር መንገዱ መሆኑን በመግለጽ ምላሽ ሰጥተዋል። የኢትዮጵያ አየር መንገድ የህዝብ ግንኙነት ኃላፊ ወይዘሮ ሃና አጥናፉ ለሪፖርተር ዝርዝር ጉዳዩን አሁን ማሳወቅ ባንችልም በረራዎች እንዳይቋረጡ
ከሀገሪቱ ባለስልጣናት ጋር ከስምምነት ላይ ደርሰናል ብለዋል። የኢትዮጵያ አየር መንገድ የበረራ እግድ ማስጠንቀቂያ ከምስራቅ አፍሪካ ሀገራት ሲደርሰው ባለፈው አንድ ወር ውስጥ ይህ ሁለተኛው ነው። የኤርትራ ሲቪል አቪዬሽን ባለስልጣን ሐምሌ 17 ቀን 2016 ዓ.ም ይፋ ባደረገው ደብዳቤ ወደ ኤርትራ የሚያደርገውን በረራ እንደ አውሮፓውያኑ አቆጣጠር ከሴፕቴምበር 30 ቀን 2024 ጀምሮ እንዲያቆም ማስታወቁን መዘገቡ ይታወሳል። በወቅቱ ወይዘሮ ሃና ለሪፖርተር በሰጡት ምላሽ አየር መንገዱ ወደ ኤርትራ በረራ እንዳያደርግ መታገዱን የሚገልጽ ደብዳቤ እንዲደርሰው ከመደረጉ ከሁለት ሳምንታት በፊት ወደ ኤርትራ የሚያደርገውን በረራ እንዲያሳድግና የመጫን አቅማቸው ከፍተኛ የሆኑ አውሮፕላኖችን እንዲጠቀም ተጠይቆ እንደነበር ጠቅሰው አየር መንገዱ በረራውን እንዳያሳድግ የሚጠይቅና ደብዳቤና ፍቃድ በተሰጠው በሁለት ሳምንት ውስጥ በረራውን እንዲያቆም የሚገልጽ ደብዳቤ ሲደርሰውና ይህም ባልተገባ መንገድ በማህበራዊ ትስስር ገጾች እንዲሰራጭ መደረጉ አስገራሚና አስደንጋጭ እንደሆነበት መግለጻቸውን መዘገባችን አይዘነጋም። ውድ ሪፖርተር ተከታታዮች የዕለቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።